ሰላም ውድ የአልፕቲ ቤተሰቦች እንዴት አላችሁ? ዛሬም እንደገና በሚገርም ፊልም ተመልሻለሁ። ፊልሙን እንደምትወዱት ተስፋ አደርጋለሁ። እስከ ፊልሙ መጨረሻ ድረስ አብራችሁን ቆዩ። እንደተለመደው ለቻናል አዲስ ከሆናችሁ ሰብስክራይብ፣ ይሄ ቪዲዮ ከተመቻችሁ ላይክ፣ ሐሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን። አስተካክለን እንመለሳለን። ወደ ቪዲዮ ሲጀምር ፋንግሺው የተባለ ወጣት ያስተዋውቀናል። ፋንግሺው በአለም ከባዱ የሻውሊን ትምህርት ቤት ተማሪ በመክፈቻው ትዕይንት ላይ እንደ ታዋቂ ለመመረቅ ብቁ የመሆን የሚያስፈልገውን ለመጨረሻ ፈተና ይዘጋጃል። ፈተናው የእንጨት ሞጣርነት በመባል ይታወቃል። በመከራው ውስጥ ሺው ለበርካታ 10 አመታት የሰለጠኑ ብዙ ታላላቅ ተዋጊዎችን ቁጥጥር ስር ያሉ ከእንጨት የተሰሩ አሻንጉሊቶችን መዋጋት አለበት። ከመቶ ተማሪዎች ጥቂት ተማሪዎች ብቻ ይሄንን ፈተናውን ያልፋሉ። ነገር ግን ሺው በችሎታው ይተማመናል። ለአሻንጉሊቶቹ ዝግጁ መሆን ሲነግራቸው መንቀሳቀስ ይጀምራሉ። የመጀመሪያው ጥቃት በጥንድ ነው የተሰራው፣ ግን ቀላል ልጅ ነው። ነገር ግን ከዚህ ሶስተኛው አሻንጉሊት ደረቱ ላይ መጣው። የመጀመሪያዎቹ ሁለቱ እንቅስቃሴዎች ትኩረቱን የሚከፋፍሉ እንደነበሩ ያሳያል። ሺው መሬቱን አጥብቆ ከረገጠ በኋላ ልብሱ ወደ ላይ በረረ። በሰውነቱ ዙሪያ ላይ የመዳብ ሽፋን በመፍጠር ቆዳው ማብራት ይጀምራል። ሺው ገና በለጋ እድሜው የተካነ የመዳብ ቆዳ ተብሎ የሚጠራ እጅግ የተላቀ ቴክኒክ ነው። ይህንን ተከትሎ ሁሉንም አሻንጉሊቶች አንድ በአንድ ማሸነፍ ይጀምራል። እንደጨረሰ አሻንጉሊቶቹ ተዋህደው ወደ ትልቅ ስሪት ይቀየራሉ። ይህ መዋቅር እንደ ቀድሞዎቹ ለማሸነፍ ቀላል አይደለም። ሺውም በጥንካሬው መምታት እንደማይ ሲያውቅ በምትኩ አሻንጉሊቱን ለመጠቀም ወሰነ። አሻንጉሊቱን ለመቆጣጠር ጥቅም ላይ የሚውሉት ህብረ ቁንፊዎች ላይ እጁን ለማግኘት እድሉን ይፈልጋል። ከዚያም ይጎትታቸዋል። ይህም ተቆጣጣሪዎቹ እንዲወድቁ ያደርጋቸዋል። በመጨረሻም ከቁጥጥር ውጪ የሆኑትን አሻንጉሊቶች አሸንፎ በክብር ተመርቋል። በሚከተለው ትዕይንት ላይ ላኦ ከተባለው ሙሰኛ የተመረጠ ባለስልጣን ጋር ተዋወቅን። በቅርቡ ለግል ጥቅም 5 ሚሊዮን ዩዋንን ከከተማው ግምጃ ቤት ሰርቋል። ይህ ከተማዋን ያጋጠማት ትልቁ ማጭበርበር ነው። እናም ላኦ በሂንስቲ ውስጥ ያለውን ተሳትፎ ለመደበቅ ጓጉቷል። ስለዚህ በቀኝ እጁ ሚንግ እርዳታ ተባባሪውንና መላውን ቤተሰብ ገደለ። ላኦ ለእርሱ የሚሰሩትን እንኳን ማዳን አይፈልግም፣ እውነት በጭራሽ እንዳይወጣ ለማድረግ ብቻ። ነገር ግን ስለ ገንዘቡ ሁሉንም ዝርዝር የያዘ በረዳቱ የተሰራ ደብተር ተሰርቋል። በታላቁ ንጉሠ ነገሥት እጅ ከመግባቱ በፊት ማግኘት አለበት። የእሱ ተሳትፎ ከተረጋገጠ እንደሚገደል እርግጠኛ ነው። በሌላ በኩል ሺው ወደ ትውልድ ከተማው መጣ። እናም የልጅነት ቅርብ ጓደኛውን ሃን አገኘ። ለእናቱ ስለ መምጣቱ ላለመናገር ወሰነ፣ ምክንያቱም እሷ ጥብቅ ስለሆነች እና እንዲዝናና ስለማትፈቅድለት ነው። በተጨማሪም ሮን ከተባለች ልጃገረድ ጋር ጓደኛሞች ናቸው። ሃን ከእርሷ ጋር በፍቅር ላይ እያለ ከሺው ጋር ፍቅር ይይዛታል። ስለዚህ ምርጥ ጓደኛ ማቾች በመካከላቸው የፍቅር ሶስት ማዕዘን አላቸው። ሃን እና ሺው እሷን ለማግኘት በመንገዳቸው ላይ ሲሆኑ አንድ ግዙፍ ሰው ከእርሱ ያነሰ ሰው ሲጎዳ ያሉ። ግዙፉ ሰውዬም ፓው ይባላል። እናም ለሙስናው ላኦ እየሰራ ነው። ሺውም አገላግሏቸው ፓውን አጠቃ። ፓውና ሺው ሲጣሉ ልጁ ይሸሻል። ብዙም ሳቆዩ ፓው ተቃዋሚ ተዋጊ መሆኑን ተረድቷል። ነገር ግን የሚፈልገው ሰው ስለሸሸ መዋጋቱ ምንም ጥቅሙ አልታየውም። ሺው እየተከተለው እያለ በፈረስ ይሸሻል። በገበያ መካከልም ቆሙ። እናም ለሁለተኛ ዙር ሊመጡ ነው። ነገር ግን የሺው እናት የሰለጠነች ተዋጊ ነች፣ ግርግሩንም አቋረጠችው። ይህም ፓውን ለማምለጥ እድል ይሰጧል። እናም ሺው ተይዟል። ለተጨማሪ 2 ቀናትም በከተማ ውስጥ እንደማይኖር ለእናቱ ዋሸ። የበለጠ ችግር ለመፍጠር ማቀዱን ስላወቀች በቁም እስር አስገባችው። ነገር ግን ሺው በቀላሉ ሊቆጣጠሩት የሚችል ልጅ አይነት አይደለም። ልብሱን ለመውሰድ ወደ ውጭ ከመውጣቱ በፊት እናቱ ወደ ቤት ውስጥ እንደሌለች ያረጋግጣል። በዚህም ጊዜ ቲን ከምትባል ሴት ጋር ይገናኛል። ልብሷን እየቀየረች ነበር። በፊት ለፊቱ አንድ ወንድ ስላየች ትጮሃለች። ማን እንደሆነ ከመጠየቋ በፊት የወታደሮች ቡድን ወደ እሷ ሲመጡ ትታው ትሄዳለች። ወታደሮቹም ሺውን በአቅራቢያ ያለች ሴት እንዳለች ይጠይቁታል። ነገር ግን ሺውን ቲንን ረድቶ የተሳሳተ መረጃ ይሰጣቸዋል። ልክ ቲን መታ ስታመሰግነው ሃንና ሮንግ በቦታው ደረሱ። ሮንግም በመካከላቸው የሆነ ነገር እንዳለ ታስባለች። እናም በቅናት ከቦታው ትንቀሳቀሳለች።
አለመግባባቱንም ለማስረዳት ሺው ቲንን ይዞ እየጎተተ ይከተላታል። በገበያ ውስጥ አንድ ሰው ለሃን ንድፍ አሳየው፣ ግለሰቡንም አይቶት እንደሆነ ጠየቀው። ሃንም ስዕሉ የሮንጋ አባት እንደሆነ ይገነዘባል። ነገር ግን ለማያውቀው ሰው እንደማይናገር ከተናገረ በኋላ እንግዳውም ነብር ለተባለ ሀብታም ነጋዴ እንደሚሰራ ይናገራል። ይህ ማለት ነብር የሮንጋ አባት ማለት ነው። ወዲያውኑ ወደ ሮንግ ሄዶ ያየውን ነገራት። እሷም ስላሳወቃት አመስግነው፣ ነገር ግን አባቷ ሌላ ከተማ ስላለ ታሰናብተዋለች። ምንም እንኳን ሮንግ በሃን ፊት ሁሉም ነገር ጥሩ እንደሆነ ብታስመስልም ልክ እንደሄደ ባህሪዋ ይለወጣል። ሙሰኛው ላኦ የሚፈልገውን ደብተር የያዘ ሳጥንም አወጣች። የሮንግ አባት የመመዝገቢያውን ደብተር ዋና ተሸካሚ ነው። እናም የላኦን አገዛዝ ማቆም ኃይል አለው። ስለዚህም ነው ብዙ ወታደሮች ከእሱና ከሴት ልጁ በተጀርባ ያሉት። በማግስቱ ጠዋት ሺዮና ቲን አለመግባባቱን ለማስረዳት ወደ ሮንግ ቤት መጡ። ሆኖም ሃንን ከቤቱ በንዴት ሲወጣ አገኙት። ሮን ጠፍታለች። እናም ሃን አባቷን ትላንትና የፈለገው ሰውዬ እንደጠለፋት ያስባል። ሺውም ታይገርን ለመፈለግ ወጣ። ሰውየው በገበያ ላይ ነው። ህዝቡን እየፈተነ ነው። ጦርነት ውስጥ ከሰዎች ጋር እየተጋጨ ነው። ሺውም መድረክ ላይ በመውጣት ሮንግ የት እንዳለች ጠየቀው። ነገር ግን ነብሩ እንኳን ስለምን እንደሚናገር ምንም አይነት ፍንጭ የለውም። እነሱም ይፋለማሉ። ሺው በቀላሉ አሸንፎታል። የሚገርመው ነገር ታይገር እየሳቀ ሽንፈቱን ተቀብሎ አማቹ መሆኑን ገለጸ። ያም የህዝቡ ውድድር ለልጁ ባል ለመፈለግ የተደረገ ጥረት እንደሆነ ተገልጿል። ታይገር ስለ ሮንግ መጥፋት ምንም አያውቅም። ስለዚህ ሺው እንዲሄድ ፈቀደለት። እንዲሁም የማይወደውን ሰው እንደማያገባ ገልጾለት ከቦዳው ይሄዳል። በሚቀጥለው ትዕይንት ላይ እሷ ስትገባ ሁሉም ሰው በሮንግ ቤት ውስጥ ነው። እሷም በጭራሽ እንዳልታገተች ያሳያል። የት እንደነበረችም ይጠይቋታል። ነገር ግን ሮንግ አሁን ለጥያቄው መልስ መስጠት አልፈለገችም። ለሺውን እራሷ የሰራችውን የእርሱን ቅርጽ ሰጠችው። ሃን ቅናት ይሰማዋል። ነገር ግን ፍርሃቱን ወይም ቅናቱን ዋጥ ያደርገዋል። በኋላ ሺውና ቲን ወደ ቤት በመመለስ ላይ ሲሆኑ በድንገት የታይገር ሰዎች ከበቧቸው። ታይገር ላለፉት ቀናቶች የት እንደነበረች ቲንግን ጠየቃት። ቲንግ የነብር ወይም የታይገር ሴት ልጅ ነበረች። ባል እንደተመረጠራት ከነገራት በኋላ የምታገባውም እሱን ነው፣ ነብር የሮንግ አባት ብቻ እየፈለገ መሆኑን የገለጸው በፍርድ ቤት ስለተጠየቀ ነው። በመኮንኑ የላኦ ቀጥተኛ ትዕዛዝ ነበር። ስለዚህ እምቢ ማለት አልቻለም። ሺውም ሮንግ ችግር ላይ እንዳለች ይረዳል። ይህንን ለመረዳትም በጣም ዘግይቷል። ምክንያቱም የቀኝ እጁ ሚንግ ሮንግና አባቷን ስላገኘ ነው። መጽሐፉ የት እንዳለ እስኪገልጹ ድረስ ሁለቱንም ይዟቸዋል። የሮንግ አባት ምንም ነገር ለመናገር ፈቃደኛ አይደለም። ሚንግም ትዕግስቱን አጥቷል። በዚህ ምክንያት ሮንግን ለመግደል ዛተ። በጣም የሚገርመው ነገር ደግሞ አባቷ በሱ ምክንያት እንዳትጎዳ ለማድረግ የማይታሰብ ነገር ፈጸመ። ወዲያውኑም ሺው መጣ። እናም እንደዘገየ አየ። ጠባቂዎቹ እሱን ለማጥቃት ሞክረው ነበር፣ ነገር ግን ሁሉንም ይቀጠቅጣቸዋል። እናም በሚንግ ደረቱ ላይ በጠንካራ ቡጢ ያቀምሰዋል። ሚንግም መንገዳቸውን በሱ በኩል መዋጋት እንደማይችሉ ስለሚያውቅ ሮንግን አገተ፣ ከህዝቡ ጋርም አመለጠ። በስተመጨረሻ ሺው ከሮንግ አባት ስክሪን ጋር ብቻውን ቀርቷል። ይህ በእንዲህ እንዳለ ላኦ ተልኮ እንዳልተሳካ አወቀ። ለፓውና ለአባቱ ሁ ሺውን እንዲገሉት እና ደብተሩን እንዲያመጡለት አዘዛቸው። ፓው አባቱ እንደ ላኦ ያለ ሰው ፊት ለፊት እንዲሰግድ አይፈልግም፣ ነገር ግን ለሁ ሲል እንዳደረገው ይታያል። በሌላ ቦታ ሺዮ አንድ ደብዳቤ ደርሰዋል። ደብዳቤው ላይም በተጠቀሰው ቦታ ደብተሩን ይዞ እንዲመጣና በምትኩ የሮንግን ህይወት እንደሚያድኑለት ይነግራቸዋል። ምሽት ላይም ሚንግ ሁና ፓውን ያገኛቸዋል። የሚገርመው ነገር ያለምንም ጫጫታ መጽሐፉን ሰጣቸው። ነገር ግን ሚንግ ብዙም ሳይቆን ውሸት መሆኑን አወቀበት። ይህ በፓውና በሺው መካከል ድብድብ ይፈጥራል። ሁ በሺው ፊት ላይ መርዛማ ዱቄት ይበትንበታል። በዛ ምክንያት ይዳከማል። ፓው እድሉን በመጠቀም ወዲያውኑ ሹን እንዲገለው ታዟል። ነገር ግን የድሮውንና የተጎዳውን አባቱን በመርዳት ላይ ተጠምዷል። አባትና ልጅ ከሄዱ በኋላ ሚንግ ሺውም በራሱ ለማቆም አቅዷል። ግን ወዲያውኑ ታይገር መጥቶ ህይወቱን አዳነው። በመጨረሻ ሚንግና የቀሩት ወታደሮች ማፈግፈግ አለባቸው። ሺውም ወደ ቤት ከተመለሱ በኋላ መርዙን ለማስወገድ በእጽዋት ይታጠባል። ይህ በእንዲህ እንዳለ
ሚንግ ህይወቱን ለማዳን ለፓው የመጨረሻ እድል ሰጠው። በመጨረሻው ምሽት ካደረገው ድርጊት በኋላ መገደሉ የማይቀር ነው። ነገር ግን በተራ ህይወቱን ለማዳን ሺውን እንዲገድልና በቃላቱ እንዲያረጋግጥ ይጠይቀዋል። ፓውም አባቱን ከሚንግ ጋር ትቶት ይሄዳል። በተመሳሳይ ጊዜ ሺው ሮንግ የሰጠችውን ቅርጻ ቅርጽ እየተመለከተ ነው። በድንገት አንድ እንጨት ይከፈታል። ደብተሩን በአሻንጉሊቱ ውስጥ እንዳለ አወቀ። አሁን በመጨረሻ ሮንግን መልሶ ሊያገኝ ይችላል። ነገር ግን ይህ ማለት ላኦ ከሙስናው ጋር እንዲቀር ያረጋል ማለት ነው። በዚህ ጊዜ ሺው ከፓው ደብዳቤ ተቀብሎ ወዴት እንደሚሄድ ለማንም ሳይናገር ወጣ። ከትንሽ ቆይታ በኋላ እሱና ፓው ሜዳ ላይ ተገናኙ። እናም እርስ በእርሳቸው ተጣሉ። በመጀመሪያ ፓው ሺውን ቢያጠቃውም ሺውን በመናደድ በመልሶ ምት አሸንፎታል። በመጨረሻም የሚገርም ቡጢ ፊቱ ላይ ሊያሳርፍ ሲል ሐሳቡን ይቀይራል። ምክንያቱም ትላንትና ፓው ሺውን የመግደል እድል እንደነበረ ያስታውሳል። ግን አላረገውም። ዛሬ ህይወቱን ስላተረፈ እነሱ እኩል ናቸው። ትግሉን ተከትሎ ፓው ወደ ቤቱ ሄደ። እናም ሁ ራሱን ስቶ በእጁ የመርዝ ማሰሮ ይዞ አገኘው። ሚንግ አንድን ሰው ለመቅጣት ባሳየው ፍላጎት ምክንያት የማይታሰብ ነገር ፈጽሟል። በሚከተለው ትዕይንት ሃን ወደ ላኦ መኖሪያ ደረሰ። እናም ሮንግ እንድትለቀቅ ጠየቀ። ህይወቷን ለመገበያየት የሂሳብ ደብተሩን አምጥቷል። ሮንግ መላ ሰውነቷ ቆሳስሎ ወደ ውጪ ትመጣለች። እስር ላይ እንዳለች እንደተሰቃየች ግልጽ ነው። ሃን ደብተሩን ሊሰጥ ሲል ሺው መጥቶ ሚንግን መልሶ ይገፋዋል። በመዋጋት ላይ እያሉም ታይገርና እናቱ ከላኦ ህዝብ ጋር ለመዋጋት ይመጣሉ። በህይወቱ ውስጥ ለመጀመሪያ ጊዜ ሺው ከራሱ የበለጠ ጠንካራ ተዋጊ ገጠመው። የመዳብ መከላከያ ሽፋኑ ከላኦ በብረት በተሰራው መከላከያ ተሰበረ። ቢላም በሺው ላይ ሲወረወር ሮንግ በሚገርም ሁኔታ ራሷ ላይ እንዲሰካ አረገችና ሞተች። ይህም የተናደደው ሃን ለበቀል ይሮጣል። ነገር ግን በሚገርም ሁኔታ እሱም ተገደለ። በተመሳሳይ ጊዜ ታይገርና የሺው እናት በምርኩ ተይዘዋል። ላኦ እንደገና ትኩረቱን ወደ ሺው አዞረ። ግን በዚህ ጊዜ ፓው መጣ። ላኦ አባቱን ስለገደለበት ተናዷል። ይህንን እድል በመጠቀም ሺው ደብተሩንና ራሱን ለማዳን ሸሸ። በዚህ ጊዜ ታይገርና የሺው እናት በሐሰት ተከሰሱ። እናም እነሱን አንጠልጥሎ ሊገላቸው ነው። ግድያው በሚፈጸምበት ቀን ትንሽ ህዝብ ለምስክርነት ተሰብስቧል። ሺውም ስነ ስርዓቱን አቋርጦ ላኦ በሁሉም ሰው ፊት ማጭበርበሩን አወጀ። ላኦ ከዚህ ቀደም ያደረጋቸውን ህገወጥ ድርጊቶች እንኳን ይዘረዝራል። ታዳሚው እሱን ለማጥፋት መዘመር ይጀምራል። ይህ ላኦን የበለጠ ያስቆጣዋል። ሰራዊቱን ልኮ ህዝቡን እንዲያጠቁ ይልካል። ግን በዚህ ጊዜ ግማሹ ሲቪሎች ሳይሆኑ የነብር ሰራተኞች ነበሩ። ከተቃዋሚው ጋር ከባድ ፍልሚያ ውስጥ ይገባሉ። ታይገርና የሺው እናት ሚንግን ሲጣሉ ሺውና ላኦ በአቅራቢያቸው ወደሚገኘው አንድ መጋዘን ውስጥ ይገባሉ። ሺው በእንቅስቃሴው የበለጠ በራስ መተማመን አለው። አሁን ላኦ ከጉልበቱ ጋር ይመሳሰላል። ላኦ በሚወዛወዝ እንጨት ሲመታ ትግሉ ወደ ሺው ጎን ይዞራል። ደም ይተፋና በመጨረሻ ይሸነፋል። በውጭ በኩል ሁሉም የላኦ ሰዎች ተሸንፈዋል። ከዚህ በኋላ ንጉሠ ነገሥቱ ሸንግ ወደ መድረክ ይመጣል። የላኦን በሙስና ውስጥ ያለውን ተሳትፎ የሚያረጋግጥ መዝገብ ለንጉሠ ነገሥቱ ይሰጠዋል። በመጨረሻም ይታሰራል። ንጉሠ ነገሥቱም ከታይገር ጋር ሲቀላለዱ ፊልም ይጠናቀቃል። ቤተሰቦች፣ ፊልሙ ይህን ይመስል ነበር። ፊልሙ እንደወደዳችሁ ተስፋ አረጋለሁ። ይህ ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን። እንደተለመደው ደግሞ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቷን መጫን እንዳትረሱ። እናመሰግናለን።